ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሀይ ሮዚ ነኝ በድጋሚ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ሰሞኑን አልተቻልኩማ፣ በላይ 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 እያደረኩላችሁ ምንም ማድረግ አይቻልም። እኔ እኮ አልስራ ስሰራ በቃ። ያ ጋይስ እንግዲህ ዛሬ ጁላይ ፎርዝ ነው። ረጅም ጊዜ ስንጠብቀው የነበረው እጅግ በጣም ብዙ የሰራንለት ብዙ የደከምንለት ሮፍናን ዛሬ ስራውን ቀውጢ ጊዜ ይኖረዋል ብለን ተስፋ እናደርጋለን። ዊች ኢዝ እንደተለመደው ዲሲ ላይ ላስት ይር ቀውጠ ነው ነበረ። አሁን ደግሞ በዚህ አመት ቀውጠዋለን። እንግዲህ በጣም ብዙ ሰዎች ከኢትዮጵያ፣ ከተለያዩ ስቴቶች፣ ከአሜሪካ ውስጥ ብዙ ሰዎች መታችኋል ማለት ነው። ስለዚህ እንገናኛለን፣ ዛሬ እንቀውጠዋለን። በጣም ብዙ ስንጓጓለት ስንጠብቀው የነበረ ቀን እንግዲህ ደርሷል ማለት ነው። እኛም ደግሞ የድካማችንን እስከዛሬ ያደረግነውን የምናይበት ፍሬውን የምናገኝበት ቀን ነው እና ከእግዚአብሔር ጋር ጥሩ የስራ ጊዜ እመኛለሁ ለራሳችንም። ዛሬ ደግሞ እጥፍ ድርብ የሚያደርገው በዓል ደግሞ ሌላው ምንድን ነው? የኔ ልደቴ ነው። ልደቴ ነው ጋይስ የስ ልደቴ ነው። እንግዲህ ጁላይ ፎርዝ ሁል ጊዜ ልደቴን አከብራለሁኝ። መልካም ልደት ይሁንልኝ ለእኔ። በእውነት በጣም ቆንጆ አድርገን እናከብራለን፣ ግን ስራ ቢዚ እንደምንሆን በጣም እርግጠኛ ስለሆንኩኝ ዛሬ አይዶንት ቲንክ ሶ የምናከብር አይመስለኝም። ግን ሰሞኑን በደንብ አድርገን በደማቁ የምናከብር ይሆናል፣ የማሳያችሁ ይሆናል የተወሰነ ነገር ማለት ነው። ስለዚህ ዛሬ ኮንሰርታችንን እንቀውጠዋለን ጋይስ። አር ዩ ሬዲ? አር ዩ ሬዲ? ስቴይ ቱን፣ ስቴይ ቱን ጋይስ። ሌትስ ጎ Let's go, let's go. ኦኬ ለስ ግራብ ሰምቲንግ። እዚህ አካባቢ እንዲህ ያምራል፣ ግን በጣም ይሞቃል። አባቴ እዚህ ጋር ድንጋይ አለ፣ እያየ ዝናለ ነው የሚሄደው። የሆነ ነገር ማድረጋለን፣ መብላት አለብን ጋይስ። ኦልሬዲ እዚህ ፋይቭ ሆኗል፣ ግን ምንም ነገር አልበላንም እስካሁን ድረስ። ስለዚህ የሆነ ነገር ለስክራብ ብለን መተናል። እዚህ ጋር ቆንጆ ስቴክ ሀውስ አግኝተናል፣ ወደዛ እየገባን ነው። ያምራል ያምራል። ኦ ማይ ጋድ። ሄሎ ሃይ ፎር ቱ ኖ ዊ ዶንት ሃቭ ሩም። ይሄ ለዴት ነገር የምናመጣው ነገር ነው እንጂ Happy birthday to you.
ይሄ የኔ ልደት በማስመልከት መሆን አለበት ጋይስ። Let's go!